I'm going to go to the house. አዎ በቃ ዛሬ ራሴን ውሳኔ ወስኛለሁ እንዲያድርጋ አንዶ ራሴን ውሳኔ ወስኛለሁ ምን አይነት ውሳኔ ወሰንክ በቃ ዛሬ ተቀደረታሉ ስመጣለች የሆነ ነገር አጫውቻ አባብዬ ብጮበስ ለካ ደሞ አስገድዶ ምናምን ነገር ይላሉ ለካ ታዲያ ምን ላድርግ እኔ እኮ አንተ ነህ እኮ አይደል ምክር መስጠኝ ኦኬ አንድ ሐሳብ አስብኩ ዛሬ ሻይ ቡና ትጋባበዛላችሁ ቀጠሮ አለን ሻይ ቡና በመትጋብዛት ሰዓት የንቀልፍ ኬን ተጋዛለ መጀመሪያ ያላኪን ተዛት ግድ የለም እሱ ኮ የሆነ ቦታ እንደዚህ ተባበሩኝ ብለ ታጽፈና ያ በእጅ የንቀልፍ ኬን ተይዛለ እኔ አዎ እሺ ከዛ በኋላ በመጠጣው ሻይ ውስጥ የንቀልፍ ኬኑን ከጨመርከው ከዛ በኋላ እጅ ውስጥ ተወድቃለች የምትላትን ሁሉ ትቀበላለች ይሄ ሞክር ነው ጥያቱን ነገር በጣም ጥሩ እሺ ቻው በቃ ጥያቱን ነገር አለ ቀጠሮ አለኝ እጃለሁ አይዞ እሺ በቃ እሺ እየጠጣው ነው እንዴት ነሽ ቀጠሮ መቼም በስማ በጣም ጎበዝ ነሽ እይ በጣም ቶሎ አልደረስኩ ሁሌ እኮ ነው አንቺ እኮ ሁሌ ቀጠሮችን በሰዓቱ ነው የምታከብሪው እሺ እንደምን ነህ ግን ምን ነግርሽ ነገር ህይወቴ ያላንቺ ዜሮ እንደሆነ ታውቂያለሽ ነግሬ የለ እንዴ አይዞ ብዬ የለ እንዴ ነመከርኩሽ ነው ሁልጊዜ አይዞ ግድ የለም ሁልጊዜ አይዞ ግድ የለም አይዞ ግድ የለም ያልሽኝ ስንት ጊዜ እኔ አንድ ቀን እንኳን እሺ ወይ እንዴት ነው እንደዚህ ብለሽኝ እንኳን አታውቂ ትምርት ልጨርስ እንኳን አላልኩም እንዴ እርግጥ ትምርት መጨረስ እንዳለብሽ አውቃለሁ ግን ትምርትሽንም ከጨረሽ በኋላ ግድ የለም እና የሚባለው ነገር የሚቀጥል ይመስለኛል እና እኔ ዝም ብዬ ነው የምለባው እኔና አንቺ ፍቅር እኮ ነው ግራ ነው የገባኝ ግን አድሬሶቹን ተቀበልሻቸው አው ተቀበያቸው አንተ ተቀበልካቸው እ ተቀበልኳቸው ነው ማውራሽ በጣም ነው ተቀበልኳቸው ምናልሽ መጣዳጃ አራሉጣኝ አሉጣኝ አይ ያልሽ መሰለኝ እኔ እኮ ምንም ነገር ባትናገሪ የተናገርሽ ነው ይመስል እንደው እንደዚህ ስትለኝ ይቅርታ ስልክ ሞክሬ ልምጣ ስልክ አው ይቻላል እሺ ይቻላል አንቺ ችግር የለም ደውይ ይቻላል ደጋግመሽ ሞክሬ ወደኛዬ በነገረኝ ዘላለም ከሷ ጋር መነጋገር በቃ በዚህ መጠቀም ነው እሱ ነግሮኛል በዛ መሰረት መጠቀም ቆየው እንዴ አረ ወዲያውን እንብያለሽ አልቆይ አው ተይዟል ይለኛል ደጋግመሽ ሞክራለሽ ደጋግመሽ ሞክራለሽ ምን ተይዟል አለ ደጋግመሽ ነበር ሞክራ ያለብሽ ቆየው ባንዴ አረ ምን መርጠሽም ጠጪ እሺ ትኩስ ሻይ እኮ ስለማይስማማኝ ነው ቀዝቅዝልኝ ብዬ ነው ትኩስ ሻይ እኮ ነው ጥሩ እንዳው ሻይ ለደስታ ሻይ ለርካታ ሻይ ለጤንነት ሻይ በጣም አስፈላጊ ነገር ነው ጠጪ እሺ እጠጣለሁ በቃ ምን ነርበትም ስላለ በጠጪ ጥሩ ነው አንዴ መጣዳጃ ፈልካ አይደል አንድ ቦታ ቼክ አድርጌ ልምጣ እሺ አንዴ መጣ እሺ ታጂ እሺ መጣ ወድሻሉ ይያለ ምን አይነት መዳሪት እንደሚያደርግብኝ አላቅ እንዴት ነው አለን መጣው ኮዛን ትብዬ ደርሰ መጣ አው ታረ አለን እሺ እንዴት ነው በቃን በጣና እንዴንጂ ባሺ አው ታጂ እሺ ታጣጂ እሺ እየጠጣሁ ነው እንዴት ነው አትሌቶቹን ተቀበልካቸው መጡ እንዴ እንዴ ተነስ እንሂድ እንጂ ተነስ እንሂድ እንዴ ተነስ እንዴ በቃ ጠዋት ቀስቀሽ
ምን አልክ? ጧት ቀስቀሽኝ